ኢትዮጵያዊው ስዊድን ለመግባት ለስምንት ሰዓታት በአውሮፕላን ዕቃ መጫኛ ተደብቆ ተጓዘ። ኢትዮጵያዊው ስዊድን ለመግባት ለስምንት ሰዓታት በአውሮፕላን ዕቃ መጫኛ ተደብቆ መብረሩ ተነግሯል። ትናንት ስዊድን ስቶክሆልም አውሮፕላን ማረፊያ ካረፈው የኢትዮጵያ አየር መንገድ አውሮፕላን የዕቃ መጫኛ ውስጥ ዕቃ በሚያራግፉ ሰዎች የተገኘው ኢትዮጵያዊ ለስምንት ሰዓታት ተደብቆ መብረሩ የተነገረ ሲሆን፣ ይህ የአውሮፕላኑ ክፍል በበረራው ወቅት እጅግ ቢቀዘቅዝም ግለሰቡ በተደረገለት የጤና ምርመራ አንዳችም ጉዳት እንዳልደረሰበት ተረጋግጧል ተብሏል። የ25 ዓመቱ ኢትዮጵያዊ በአዲስ አበባ ኤርፖርት እንደሚሰራ የሚያረጋግጥ ባጅ በጁላይ መገኘቱ የተዘገበ ሲሆን የጤና ምርመራ ከተደረገለት በኋላ ለስዊድን ፖሊስ ተላልፎ መሰጠቱንና ጥገኝነት መጠየቁ ነው የተሰማው። አውሮፕላኑ ስዊድን ከመግባቱ በፊት ሮም ላይ ማረፉ የተነገረ ሲሆን በአዲስ አበባ ኤርፖርት ያለውን የደህንነት ጥበቃ በምን መንገድ አልፎ ወደ አውሮፕላኑ ሊገባ ቻለ የሚለው ጥያቄን ጉዳዩ ማስነሳቱ ነው የተዘገበው።